ሰላም ሰላም፣ ጤና ይስጥልኝ ውድ የሀሴት ዩቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። ዛሬ ይዤ የመጣሁትኝ ለጀማሪዎች የሚሆን የዳንቴል አሰራር ነው። ይዤ የመጣሁትኝ በጣም ቀላል ነው። ይህን አሁን የማሳያችሁ ነው የምሰራው። ይበልጥ ለማስረዳት ለእኔ እንዲቀለኝ ብዬ ቀደም ብዬ ይሄን ሰርቻለሁኝ። የዚህን አሰራር በቅደም ተከተል አሳያችኋለሁ። የምጠቀመው ክር ይሄንን ነው እና አብዛኛው ጊዜ በክብ የሚጀመሩ የዳንቴል አሰራሮች አራት ማዕዘን እና ክብ ነገር መስራት ከፈለግን እንደዚህ በክብ እንሰራለን። የአጀማመር አይነቶች ሁለት አይነቶች ናቸው እኔ አብዛኛው ጊዜ የምጠቀምበት እና አንደኛውን እጣቴ ላይ በመጠቅለል አሁን እንደማሳያችሁ ማለት ነው። ይችን የመሀለኛዋን ክቧን ለመጀመር እጣቴ ላይ አመልካች እጣቴ ላይ ይጠቀልላታለሁ። የፈለጋችሁትን ያክል መጠቅለል ትችላላችሁ፣ እንደናንተ ፍላጎት ነው። እኔ ይበቃኛል ብዬ ያሰብኩትን አሁን ለማሳየት ያክል ለእናንተ ያን የጠቀለን ጣታችን የወጣንበትን ቦታ ኪሮሽ እናስገባና ስራችንን እንጀምራለን ማለት ነው። ደብል ክሮሼት እየሰራን መሀሏን ክቧን እንሰራለን ማለት ነው። ማለት ያው ኖርማል ኪሮሽ ነው የምንሰራው። እንደዚህ እያደረግን ሙሉ መስራት እንችላለን። አሁን ደግሞ ሁለተኛውን የአጀማመር አይነት ነው የማሳያችሁ። ለእናንተ በሚቀላችሁ መንገድ መጀመር ትችላላችሁ። አሁን ደግሞ በሸምቀቁ እንቋጥርና የቋጠርናትን ሸምቀቁ እንጀምርበታለን ማለት ነው። አራት ሰንሰለት ሶስት የቋጠርንባት ቦታ አራት ሰንሰለት ከሰራን በኋላ እንጠልፍበታለን። ልክ እዛ ሰንሰለት የሰራንበት ውስጥ ደብል ክሮሼት እንሰራለን ማለት ነው። እንደዚህ እያደረግን ሙሉውን ይችን መሀል ላይ ያለችውን እሷን ለመስራት ለመጀመር ማለት ነው። አሁን በሁለት አይነት እያሳየኋችሁ እኔ አሁን የፈለግኩትኝ ጣቴ ላይ በምጠቀልለው አጀማመር ነው መጀመር የፈለግኩትኝ። ምክንያቱም አንደኛ በዛ ስለሚል ያምራል። በሰንሰለት የምንሰራው ግን ለተለያዩ አሁን ለምሳሌ ያልጋ ልብስ ሲጀመር አራት ማዕዘን የሆነ ነገር ከመሀል የማንጀምረው ነገር ከሆነ በሰንሰለት ብንጀምር ችግር የለውም። ግን ከመሀል የምንጀምረው ነገር ከሆነ ጣታችን ላይ ጠቅልለን ብንጀምረው የተሻለ ያምርልናል፣ ወፈርም ብሎ ስለሚወጣ ማለት ነው። አሁን እኔ ጣቴ ላይ የሚበቃኝን ያክል ጠቀለልኩኝና ጀመርኩኝ ማለት ነው መሀሏን። ሁሉንም አሁን ሙሉውን ይችን መሀል ላይ ያለችውን እንደዚህ እያደረግን እንሰራለን። አሁን እኔ አራት ነው የሰራሁትኝ። አሁን ሙሉውን ሰርተን ይችን የመሀለኛዋን ተመልሼ እንገናኛለን። አሁን ይቺ የመሀለኛዋን ቅድም ያሳየኋችሁን በጣቴ ጠቅልሌ የጀመርኩትን ጨረስኩኝ። የጀመርንበት ላይ ጫፍ ላይ እንጨርሰዋለን፣ እንገጥመዋለን ማለት ነው። አሁን እዚህ ጋር ሶስት ሰንሰለት እንሰራለን ይችን ማዕዘኗን ለመጀመር ማለት ነው።
አሁን በማዕዘን ነው የምጀምረው። ይሄ አራት ማዕዘን ዳንቴል ነው እና አራት ማዕዘን ነው መስራት የፈለግኩትኝ። አሁን ስጀምርም በማዕዘን ነው የምጀምረው ማለት ነው። አሁን ሰንሰለት በሰራሁበት ማዕዘን እጀምርበታለሁ ማለት ነው። ማዕዘን ስሰራ እዛው ጋር ምንም አይነት አሁን እዚህ ጋር ሁለት ሰንሰለት ሰራና እዛው ጋር ነው የምወገው። አሁንም ሁለት አሁን እዚህ ጋር ሁለት ሰንሰለት ሰራለሁ። ሁለት ሰንሰለት ሰራና ሶስት ደብል ክሮሽት እሰራለሁ ማለት ነው። አሁን ይህን የማሳያችሁን እዚህ ጋር ሶስት ደብል ክሮሼት አሁንም ማዕዘን እንሰራለን። አሁን እዚህ ጋር ማዕዘን ለመስራት ሁለት ሰንሰለት ሰራና እዛው ጋር ደብል ክሮሽት አሁንም እዛው ጋር ደብል ክሮሽት እዚህ ጋር አሁንም ሁለት ሰንሰለት ሰራና ሁለት ሰንሰለት ሁለት ከዛ ሶስት ደብል ክሮሼት ሰራለሁ። ሁለት ሶስት አንድ ሁለት አሁንም እዚህ ጋር ማዕዘን ነው የምሰራው፣ ሶስተኛው ማዕዘን ማለት ነው። አራት ማዕዘን ስለሚያስፈልገን ሶስተኛው ማዕዘን አሁን እየሰራው ነው። በጣም ቀላል የሆነ አሰራር ነው ለጀማሪዎች። ምንም አይነት የዳንቴል አሰራር እኔ አልችልም ብሎ የሚያስብ ሰው ካለ በዚህ ቢጀምር እየተሻለ ነው። አሁን ተመልሰን አሁን አንድ ዙሩን ጨረስኩኝ፣ እንገጥማለን። አሁን ሰንሰለት እሰራለሁ። አሁን ሰንሰለት እንሰራና ዘይ ቅድም የጀመርንበት ማዕዘን ላይ መልሰን ማዕዘን እንሰራለን ማለት ነው። ያው አሁን ከዚህ በኋላ እየጨመርን ነው የምንሄደው ማለት ነው። እየጨመርን ስንሄድ እየሰፋ ይመጣ ነው እንዳያሳየኋችሁ ትልቅ ሆኖ ይወጣልናል ማለት ነው።
ሁለት ሶስት እና ይሄን አጀማመሩም ከቻልንበት በጣም ቀላል ነው። ሶስት ከዚህ በኋላ ዙሪያውን እየጨመርን እንመጣና እሱ ራሱ እየሰራ ነው ስንሄድ በትክክል በቅደም ተከተል ከመጣን አሁን እንደዚህ ሆኖ ወጣ ማለት ነው። አሁን ሙሉውን ሰራና በጣም ቀላል የሆነ አሰራር ነው። አሁን እኔ መጀመሪያ ሲጀምር በሁለት ነበረ። አሁን ግን እየጨመረ ሶስት ሶስት እየሆነ መጣ። ልክ አሁን ይሄ እንደማሳያችሁ ማለት ነው። አሁን እኔ ሁለተኛው ስቴፕ ላይ ደርሼ ነው ያቆምኩትኝ። ግን እንደዚህ ዙሪያውን እየሰራችሁ ስትመጡ ልክ አሁን እኔ እንደሰራሁት አይነት ይወጣል ማለት ነው። አንደኛ ለእጅ መለማመጃ ይሆናል፣ ሁለተኛ ነገር ደግሞ በዛው እግረ መንገዳችንን ዲዛይን እያወጣን መጣን ማለት ነው። እና በጣም ቀላል የሆነ አሰራር ነው። ትወዱታላችሁ ብዬ አስባለሁ። በአዲስ እስከምንገናኝ ድረስ ስለተከታተላችሁኝ አመሰግናለሁ።